ጤንነትን በተመለከተ ከመነገረን አንዱ በሽታ ዲመንሻ ነው። ዲመንሻ የሚገለጠው ደግሞ በምንድን ነው ቢባል በመርሳት ነው። ሁላችንም ብዙ ነገር እንረሳለን። የመኪና ቁልፎቻችንን የት እንዳስቀመጥን የምንረሳበት ጊዜ አለ። ሴልፎን ያስቀመጥንበትን ቦታ የምንረሳበት ጊዜ አለ። ቦርሳ፣ ጫማ፣ የተለያዩ ነገሮችን እንረሳለን። ግን ይሄ በሽታ የዲመንሻ የሚባለው በሽታ ግን እንደዚህ ቀላል አይነት መርሳት ሳይሆን በጣም የሚቀርቡንን ሰዎች ሁሉ መርሳት እንችላለን ማለት ነው። የትዳር ጓደኞቻችንን፣ ልጆቻችንን፣ የቤተሰብ አባላቶችን ከነስማቸው መርሳት እንጀምራለን እና ይሄ ህመም የሚገለጠው በዛ ነው። በአካል የሚገለጥ ደግሞ የመርሳት በሽታ እንዳለ ሁሉ ደግሞ በመንፈሳዊ ህይወት የሚገለጥ የመርሳት በሽታ አለ። እስራኤላውያን በዚህ የታወቁ ናቸው። ምንም እንኳን እግዚአብሔር ብዙ ነገር ቢያደርግላቸው በዛው መጠን ድንቅና ታምራቱን እየረሱ አሁን የሚያስጨንቃቸው አንድ በፊታቸው ያለ ብቻ ይሆናል ማለት ነው። ስለዚህ እግዚአብሔር አምላክ ዮርዳኖስን ሲሻገሩ ከውሃ ውስጥ 12 ድንጋይ አውጥተው በእስራኤል ነገድ ቁጥር ውጪ አድርገው ለሚመጣውም ትውልድ ይሄ ድንጋይ ምንድነው ብሎ ለሚጠይቀው ለቀጣዩ ትውልድ ይሄንን እኮ ዮርዳኖስን እግዚአብሔር በድል አሻገረን፣ በደረቅ ተሻገረን፣ እነዚህ ድንጋዮች ከዚህ ውስጥ ነው የወጡት፣ ይሄ እግዚአብሔር የሰራው ስራ ነው እንዲሉ መታሰቢያ እንዲሆን አዘዛቸው። በአዲስ ኪዳንም ጌታ ኢየሱስ ክርስቶስ እንካችሁ ብሉ፣ ይሄ ስጋዬ ነው፣ እንካችሁ ጠጡ፣ ይሄ ስለ ብዙዎች የኃጢአት ይቅርታ መንፈስ ደም ነው፣ እኔ እስኪመጣ ድረስ ለመታሰቢያ አድርጉታል። እግዚአብሔር እንድንረሳቸው የማይፈልጋቸው ነገሮች አሉ። ሁልጊዜም ቢሆን ጠላት የትላንትናውን እየሰረዝን የፊታችን ብቻ እንዲያስጨንቀን ለማድረግ በሚሞክርበት ጊዜ አምላኬ እኮ ትላንትና ይህንን አድርጓል ማለት የምንችል የእግዚአብሔር ሕዝብ እንድንሆን እግዚአብሔር ይፈልጋል። ጌታ ኢየሱስ ክርስቶስ አንድ ጊዜ ለደቀ መዛሙርቶቹ እንደዚህ ብሎ ተናገረ። ከፈሪሳውያንና ከሄሮድስ እርሾ ተጠበቁ አላቸው። ደቀ መዛሙርቶቹ ወዳውኑ ያሉት አይ እንግዳውስ በቂ እንጀራ ባንይዝ ነው ጌታ እንደዚህ ያለው ብሎ መነጋገር ጀመሩ። ይሄ ታሪክ ያለው ማርቆስ ወንጌል ምዕራፍ 8 ላይ ነው ያለው። በሌላም ወንጌላት ውስጥ አለ፣ ግን ምዕራፍ 8 ቁጥር 18 ላይ በቃ የረሳነው እንጀራ ቢኖር ነው ተባባሉ። ጌታ ግን አንድ ነገር አላቸው። እኔ እኮ በሁለት አሳና በአምስት እንጀራ 5000 አልመገብኩም ወይ? ትዝ አይላችሁም ወይ? 12 መሶብ የቀረው ብቻ 12 መሶብ ነበረ። ትዝ አይላችሁም ወይ? እንጀራ ካስፈለገ እኔ አሁንም እንጀራ መስጠት እችላለሁ። ለዛ አይደለም ማለት ነው በሌላ መንገድ። ግን ዋናው ቃል ምንድን ነው? ትዝ አይላችሁም ወይ? ቅዱሳን እንግዲህ እኛ የእግዚአብሔርን እጅ ያየን እግዚአብሔር ሕዝብ ነን። እግዚአብሔር ብዙ ነገር ቀይ ባህርን እያሳለፈን ዮርዳኖስን እያሻገረን በብዙ መልክ ራሱን በእኛ ሕይወት እየገለጸ ነው እዚህ ያደረሰን። ዛሬ በፊታችን ያለ አንድ ችግር አለ። ነገር ግን ትላንትና ከኛ ጋር የነበረው ጌታ ዛሬም ከኛ ጋር እንደሆነ ትዝ እንድለን ያስፈልጋል። የኔ አምላክ እኮ ትላንት እንደዚህ አድርጓል በሚል ሕዝብ ነው እግዚአብሔር ደስ የሚለው። ክብር ሁሉ ለጌታ ይሁን። አምላካቸውን የሚያውቁ ሕዝቦች ይበረታሉ ይላልና በአምላካችን ኃይል እንድንበረታ ላሳስባችሁ ፈልጋለሁ። እግዚአብሔር ይባርካችሁ። ፓስተር እንደሻው ነኝ ከኢሲዲ ቤተክርስቲያን።